ሰላም ልጆች፣ እንዴት ናቸው? ደህና ናቸው? ዛሬ የግዕዝ ቁጥሮችን ከአረብኛ ቁጥሮች ጋር እየተጫወትን እያስታወስን እንደረድራለን። በዚህ በኩል የግዕዝ ቁጥሮች አሉን። አያችሁ፣ ተዘበራርቀውን የተቀመጡት። አሁን እየፈለግን ከአረብኛ ቁጥሮች ጋር እናገናኛለን። አንድ፣ አያችኋት? አንድ ተገኝታለች። ሁለት ተገኘች። በግዕዝኛ ሁለት እንደዚህ ነበር አይደለ? አስታወሳችሁ? አንድ ሁለት። እንፈልግ ሌላ። ሶስት ቁጥር ተገኘች። ይኸው ሶስት ቁጥር ከአረብኛው ቁጥር ጋር ተገናኘች። ቀጣይ አራት። ቀጣይ አምስት። አሁን ደግሞ በዚህኛው በኩል የተደረደሩትን እናመጣለን። ስድስት ተገኝታለች። አወቅናት ስድስትን። ሰባት ተገኘች። ቀጥሎ ደግሞ ስምንት፣ ዘጠኝ፣ አስር ቁጥር። አያችሁ ጎበዝ ልጆች፣ እያስታወስን እየተጫወትን መማር እንችላለን። አንድ እችን የግዕዘኛዋ የአረብኛዋም አለች። ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር። ጎበዝ ልጆች፣ እየተጫወታችሁ መማር እንደምትችሉ አያችሁ አይደል? አዎ፣ እንደዚህ ጽፋችሁ የተዘበራረቁትን ቁጥሮች እያመጣችሁ አብራችሁ እያስቀመጣችሁ እየተለማመዳችሁ ጠብቁኝ። ለዛሬ ደህና ሁኑ ልጆች። ቻው።